መሆን የምፈልገው ፓይለት ነው። ኢንጂነር። የወደፊት ዓላማዬ ኢንቨስተር ነው። አገሬን አኩራለሁ። እነዚህ ህፃናት ገና በጠዋቱ የወጠኑት ዓላማ ህልሙን እንዳይቀርና ራዕያቸው ተሳክቶ ነገ እነሱም አደራ የሚጣልባቸው መልካም ዜጎች እንዲሆኑ እንቡጦቹ ዛሬ ላይ መሰረታቸው ጠንካራና ቸል የማይባሉ መሆን አለባቸው። ሀገራችን የችግረኛ ቤተሰብ ልጆችን በመንከባከብና መሰረታዊ ነገሮቻቸው እንዲሟሉላቸው ከሚሰሩ ሀገር በቀል የበጎ አድራጎት ድርጅቶች መካከል ራዕይ የበጎ አድራጎት ድርጅት አንዱ ነው። ከዛሬ 10 ዓመት በፊት ቁጥራቸው 40 የሚሆኑ የችግረኛ ቤተሰብ ልጆችን የትምህርትና የምግብ አቅርቦት ድጋፍ ለማድረግ አቅዶ የተነሳው ራዕይ የበጎ አድራጎት ድርጅት በየአካባቢው የሚገኙ ድጋፍ የሚሹ ህጻናትን በማሰባሰብ በራሱ የማስተማሪያ ቦታ አስገብቶ ልዩ ልዩ የመማሪያ ቁሳቁሶች፣ የአልባሳትና የምግብ አቅርቦት እያደረገ ብዙ ውጣ ውረዶችን አሳልፎ የህጻናቱን ቁጥር 311 አድርሶ እነሆ 10 ዓመታትን አስቆጥሯል። በእርግጥ ይህንን ትምህርት ቤት በምንጀምርበት ጊዜ እኛ ቁጥር 2 የራሳችንን ትምህርት ቤት ለመክፈት ነው። በሌላ ቦታ ቁጥር 1 ከኬጂ እስከ 8ኛ ክፍል አለን። እዚ ቦታ ስንመጣ ተጨማሪ ሌላ ትምህርት ቤት ለመክፈት ነበር። ሆኖም ግን ያልሆነም በአካባቢው የነበሩት የችግረኛ ልጆች በጣም የተጎዱ ልጆች ስለነበሩ አላማችንን ወደዚህኛው ቀጠልን። ከባድ ነው ጉዞ። በእርግጥም በቤት ክራይ ነው የአንድ ዓመት ለዛኛው ትምህርት ቤታችን ብለን ከፍለን ስለነበር መምህራንን በመቅጠር ሌሎች ነገሮችን ማሟልተን ስለነበር ያው በዙ በ98 ዓመተ ምህረት ጀመርን። በመሀከል ላይ በጣም ከባድ ነው፣ በጣም አስጨናቂ ነው፣ በጣም ግራጋቢ ነው። ሆኖም ግን አንዴ ስለጀመርን አላማችንም አድርገን ስለመጣን ያው ቀጥለ ነው። እግዚአብሔርም ደግሞ በተለያየ መንገድ ፈንድን እያዘጋጀልን ማለት በአገር ውስጥም በአገር ውጭም ያሉት ጓደኞቻችን፣ ዘመዶቻችን የተለያዩ እየረዱን ዝደርሰናል። ራዒ ህፃናትን ከመንከባከብ ባለፈም እርዳታ ለሚሹ ሌሎች ወገኖችም ልዩ ልዩ ድጋፎችን ያደርጋል። ልብስ ይሰጠኛል። ምጎርሰው ስተነ ዘይቱ ዶቄቱ አይቀርም፣ ዘይቱ አይቀርም፣ ሽንኩርቱ አይቀርም፣ ድንቹ አይቀርም፣ አታክልቱ በሙሉ አይቀርም። እቤት ታለው ትምህርት ቤት ውስጥ ታለው ሁሉ አንድ አይቀርም እየቋጠርኩ ያለ ይኸው 5 ዓመቱን ጨርሶ እንግዲህ ከእግዚአብሔር ጋር ወደ 6 ልንገባ ነው። የትምህርት ቤት እርሳስ፣ ደብተር፣ እስክርቢቶ፣ ጫማ፣ ደብተር ችለው ለኔም መጠለያዬን ችለው። ይህ የበጎ አድራጎት ድርጅት ህጻናቱ የጤና እክሎች ሲገጥማቸውም ቀድሞ ደራሽ ነው ያሉት የልጅ ልጃቸውን በምርጃ ማዕከሉ ያስገቡት የህፃን ብሩክ ደረጀ አያት ወይዘሮ ጠጃለች አበጋዝ፣ ህፃን ብሩክ ለደረሰበት የአጥንትና የልብ ህመም በድርጅቱ ጥረት ሕክምና ለማግኘት በዝግጅት ላይ እንደሆነም ነግረውናል። አሁን አስመረመራቸው ሲመረመር አጥንት መዛባት አለው ተባለ። እንትና አሳክማለሁ ብላ ተነሳይ። እሱ ደግሞ ቢጨመርላት እስከሚጠራ ነው የጠብቀው ፓስፖርቱን ይዞ። ብሩክ ደረጀ ያው የአጥንት በሽተኛም የልብ በሽተኛም ነው። ትንሽ ከነርቭም ጋር ችግር አለበት። ከእለት እለት ያው የተለያየ ሕክምና ተደርጎለታል። ሆኖም ግን መዳን አልቻለም። በዚህም ምክንያት ደግሞ ያው ሕክምና እየተከታተለ ነው። ቀጠሮም ወስደናል። እንግዲህ ያው በእንዲህ ነው። ግን ችግሩን እንዲህ በቀላል የሚፈታ አይመስልም። ምክንያቱም ትልቅ ጉዳት ላይ ያለ ልጅ ስለሆነ እንደው በዙ አጋጣሚ ስለዚህ ልጅ የማስተላልፈው ውጭም ሆነ አገርም ውስጥ ሆነ በትብብር ልጁን ለማሳከምና ነፍሱን ለማዳን ምክንያቱም የሙት ልጅ ነው። ባያት እጅግ ነው ያደገው። እኛም ጋር ደግሞ ለ3 ዓመት አካባቢ አብሮን ልጃችን ነው። በዛ አጋጣሚ አቅማችን ምናልባት ወደ ውጭ ልኮ ማስተማር ባይችል ወይም ማሳከም ይቅርታ ባይችል ሰፊው ህዝብ ቢያሳክመው በአሁኑ ሰዓት ጥሪ እናደርጋለን። ራዕይ የበጎ አድራጎት ድርጅት 10ኛ ዓመት የምስረታ በዓሉን ሲያከብር ያገኘናቸው በጎ ፈቃደኛ ወጣቶችም ድርጅቱ የተሻለ ነገር ኖሮት ይበልጥ ችግረኞችን እንዲረዳ
ሁሉም የተቻለውን ያደርግ ዘንድ ለማሳየት በዝግጅቱ ቦታ ላይ የተገኙ እንግዶችን ጫማ እየጠረጉ ለድርጅቱ ገቢ በማስገባት አጋርነታቸውን ሲገልጹ ተመልክተናል። ይህን ፕሮግራም አርብ ቀን ሬዲዮ ላይ እንግዳውን ወሳቸው የትምህርት ቤቱ ባለቤት ሲናገሩ ስለሰማን የአቅማችንን አድርግ ሄደን በማለት እዚህ ጋር ከጓደኞቼ ጋር መጠን ጫማ እየጠረግን የምናገኘውን ሳንቲ ለትምህርት ቤቱ መደጎሚያ እንዲሆን ነው። እስካሁን እየገባ ያለውም ሰው ጥሩ አቅርቦትና ጥሩ እየሰጠንም ያለው ሳንቲ ጥሩ ሳንቲ ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና በሀገራችን አሁን እየተበራከተ የመጣው የዚህ አይነቱ በጎ ተግባር ቢጠናከር መልካም ነው መልእክታችን ነው።